የማነበው የመጀመሪያው ክፍል ዘጸአት ምዕራፍ 15 ላይ ያለውን ቃል ነው። እሱን ግን ከመናገሬ በፊት ርዕሱን ነግራችኋለሁ። እግዚአብሔር አምላክ ታምራት ያደርጋል። አሜን። ርዕስ ነው፣ ጻፉት። ምንድነው ያልኩት? በቃ ምንም ግራ በገባችሁ ቦታ ላይ እግዚአብሔር አምላክ ታምራት ያደርጋል። ርዕስ ነው። ተአምራት ያደርጋል ብላችሁ መያዝ ትችላላችሁ። ይሄ ዓመት የምን ዓመት ነው? አቤት ጮክ በሉና ንገሩኝ። እባካችሁ ንገሩኝ እንደገና ጮክ ብላችሁ። ከዚህ በላይ ጮክ ብላችሁ ተናገሩ። የመንፈስ ቅዱስ ምን? ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ቃል በእሁዱ ፕሮግራም ላይ እየተናገርኩ ነበር። እንዲሁ ለመግቢያ ያህል እናገራለሁ። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። You could able to find liberty easily ነው። በቀላሉ ሊበርቲ ነፃነትን መፈታተን የምታገኙት የእግዚአብሔር መንፈስ ባለበት ቦታ ላይ። እደግመዋለሁ። ቤተ ክርስቲያን መሆኑን በሚናገር ጽሑፍ ባለበት ወይም በቤተ ክርስቲያን ስም በተሰየመ ሕንፃና ያማረ ቤት ኦር ደግሞ ቤተ ክርስቲያን በሚመስል ቅርጽ ባለው ነገር ቤተ ክርስቲያን እንደሆነ አውቀው ብዙ ሰዎች በሚመላለሱበት ቦታ ሳይሆን በመጀመሪያ እግዚአብሔር አምላክ መንፈሱ ባለበት በዚያ ቦታ ነፃነት፣ አርነት፣ መፈታት አለ። አይሰማም? አለ። እግዚአብሔር አምላክ የእርሱ መንፈስ ባለበት ብቻ ስፔሲፊክ አድርጎ ነው የነገረን። እንትን የሚባል ቸርች ትፈታላችሁ አይደለም ያለው እግዚአብሔር። የተቀቡ ስትሄዱ ወይም አኖይንቲንግ ቲቪ ቻናልን አይታችሁ የምትሄዱበት ቸርች ብቻ ትፈታላችሁ አላለም በዚህ ቃል ላይ። ወይም እዛኛው ቸርች ስትሄዱ ትፈታላችሁ አላለም። እዚህኛው ቦታ ስትሄዱ ነፃ ትወጣላችሁ አላለ። ያለው አንድና አንድ ነው፣ የእግዚአብሔር መንፈስ ባለበት በዚያ መፈታት አለ፣ መፈወስ አለ፣ መልስ አለ፣ ነፃነት አለ፣ መፈታት አለ። የት ቦታ? እባካችሁ ንገሩኝ፣ የት ቦታ ነው? አይሰማኝም። የት ቦታ ነው መፈታት ያለው? አንድ ላይ በሉ፣ የት ነው ያለው? የት ነው ያለው? የት ነው ያለው? የእግዚአብሔር መንፈስ ባለበት ምን አለ? መፈታት አለ፣ አርነት አለ። አሜን። እንግዲያውስ ስም አይታችሁ ቤተ ክርስቲያን ነው ብላችሁ ከመሄዳችሁ በፊት የእግዚአብሔር መንፈስ መኖሩን ካላረጋገጣችሁ እላችኋለሁ እንዳትሄዱ። እሺ የሚል ሰው ብድግ ብሎ እሺ ይበል። በቃ ተባረኩ። ምን አልኩኝ? እዚህም ቢሆን የእግዚአብሔር መንፈስ ከሌለ እንዳትመጡ። ይሰማል? አልሰማኝም አንድ ሰው። የእግዚአብሔር መንፈስ መኖሩን እርግጠኛ ካልሆናችሁ፣ ይህንን አኖይንቲንግ ቲቪ የምታዩ ሰዎች በደንብ ስሙኝ፣ የትም አለመሆናችሁ እንዳትመጡ። ምን አልኩኝ? አይሰማም? ችግር የለም ተናገሩ። ምን አልኩ እኔ? ምን አልኩኝ? እዚህም እንዳትመጡ እዛም እንዳትሄዱ። እንግዲህ የት እንደምትሄዱ ታውቃላችሁ። አውቀዋለሁ ብዙ ሰው አውቀዋለሁ። አሜን። ይሄ የገባቸው ሃይማኖተኞች ተናደዋል። የገባቸው ሰዎች ግን ደስ ብሏቸዋል። የት እንደሚለዩ እንደሚሄዱ ለይተዋል። ምክንያቱም እኛ ዊ አር ዘ ጋርድ ኦፍ ዲስ ባይብል የዚህ መጽሐፍ ቅዱስ ጠበቃ ነን እንጂ የሰው ጠበቃ የድርጅት ጠበቃ አይደለንም። ይሄ መጽሐፍ ምን ይላል? የእግዚአብሔር መንፈስ ባለበት በዚያ አርነት አለ። ሶ ማንም ሰው አርነቱን ከፈለገ፣ ማንም ሰው የእግዚአብሔርን ጣት ከፈለገ፣ ማንም ሰው የእግዚአብሔርን ጉብኝት ከፈለገ፣ ፈውስ ከፈለገ፣ መባረክ ከፈለገ፣ መልስ ከፈለገ፣ መሄድ ያለብኝ የት ነው ብሎ ሲጠይቅ መሄድ ያለበት የእግዚአብሔር መንፈስ ያለበት ቦታ ብቻና ብቻ ነው።
አሜን አሜን እንትን የሚባል ቸርች ወይም እንትን የሚባል ቦታ ወይም እንትን የሚባል ቦታ መንፈስ ቅዱስ ከሌለ እንዳትሄዱ እመክራለሁ በ2014 በል የተባልኩትን ላሉ ልበለው ልበለው እንዳትሄዱ አሜን ክብር ለኢየሱስ ይሁን ምክንያቱም ስሙኝ እናንተ እግዚአብሔር ሲሰራ የምታዩበት ቦታ ካልሆነ እናንተ በጥያቄያችሁ እግዚአብሔር ሳይመልስ ጥያቄያችሁን ይዛችሁ ምትሞቱ ከሆነ እግዚአብሔር አምላክ የወንድሞቻችሁን ቋጠሮ ሲፈታ ካላያችሁ እግዚአብሔርን ያየው አንድስ እንኳን የለም የገዛ ልጁ የገዛ አንድ ልጁ ከቅፉ የወጣው አንድ ልጁ ተረከው እንደሚል የተተረከውን እግዚአብሔር በመንድነው ጨብጠን አምላኬ ነው ምንለው ይስማል ወይ በመንድነው አምላኬ ነው የምትዩ በሎጂክ የሚታመን አምላክ የለንም በስርዓት የሚታመን አምላክ የለንም ከሆነ ቦታ ሰምተን ያለ ጭብጥ ምንከተለው አምላክ የለንም የእግዚአብሔር ቃል ሲናገር ሰምቶ በእሳት የሚመልስ እርሱ አምላክ ይሁን እንደሚል የሚመልስ መሆኑን ሳረጋግጥ ብቻ እርሱ አምላክ ነው ብዬ እከተለዋለሁ ያንቺ አምላክ ያንተ አምላክ የሚሰራ አምላክ ነው አንድ ሰው አሜን አላለም የአሕዛብ አማልክት አይን አላቸው አያዩም ጆሮ አላቸው አይሰሙም ይልና እርሱን የሚከተሉትም እንደነርሱ ወይም እንደርሱ ናቸው ይላል አይን የላቸውም ጆሮ የላቸውም ደንቆሮ ለደንቆሮ ናቸው ማለቱ ነው እውር ለውር ናቸው ማለቱ ነው የአሕዛብ አማልክት የኔ አምላክ ግን ይሰማል የኔ አምላክ ግን ያያል የኔ አምላክ ግን ይፈርዳል የኔ አምላክ ግን ይሰራል ኢየሱስ ያስተዋወቀኝ አብ እግዚአብሔር እኔ አለ ቀን ሳለ ያባቴን ፍቃድ ፈጽም ዘን ይገባኛል አለና ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ እኔ ሁሉ ጊዜ እሰራለሁ አባቴም ሁሉ ጊዜ ይሰራል አለ የማይሰራ እግዚአብሔር እግዚአብሔር አይደለም ይስማል ወይ በመጽሐፍ ቃል የምናቀው እግዚአብሔር ምን የሚል ነው የሚሰራ ነው ኢየሱስ ያስተዋወቀን እግዚአብሔር ምን የሚል ነው የሚሰራ ነው እኔ ሁሉ ጊዜ እሰራለሁ አባቴም ሁሉ ጊዜ ይሰራል አሜን አሜን ሲ አንድ ሰው ጮሆ የኔ አምላክ ህያው አምላክ ነው ይበል ሙት አምላክ አላመልክም ይበል አሜን ስለዚህ የነገርኳችሁ ቃል ለምን እንደሆነ በደንብ ስሙኝ የእግዚአብሔር መንፈስ ባለበት በዚያ አርነት አለ የእግዚአብሔር ቤት ከሆነ መንፈስ ቅዱስ አለ መንፈስ ቅዱስ ካለ አርነት አለ እነኚህ የማይነጣጠሉ ነገሮች ናቸው ስለዚህ እግዚአብሔር አምላክን የሚፈልግ ሰው የሚሄደው መንፈስ ቅዱስ ባለበት ቦታ ነው ማለት ነው እርሱ ባለበት ታምራት አለ ይስማል እስቲ አንድ ሰው አሜን የሚል ሰው አለ እዚህ ውስጥ ልክ ነው የሚል ሰው አለ ወይ አሜን ብሎ ኢየሱስ የተባረከ ይሁን ክብር ለኢየሱስ ይሁን መንፈስ ቅዱስ በሉስቲ ያለ መንፈስ ቅዱስ ቤተክርስቲያን ህያው አይደለችም ያለ መንፈስ ቅዱስ እግዚአብሔርን ማየት አይቻለም ያለ መንፈስ ቅዱስ እግዚአብሔርን መገናኘት አይቻለም ያለ መንፈስ ቅዱስ ከኢየሱስ ክርስቶስ ጋር መተዋወቅ አይቻለም ምክንያቱም ከ2000 ዓመት በፊት ነበረ ሞተ ተቀበረ ተነሳ ወደ አባቱ አረገ የሚለውን በመጽሐፍ ቃል ሰማኸው እንጂ አልነበርክም አልነበርሽም አላየሽም እንዴት አመንሽ ብትይኝ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ስም የነበረውን መዳን የሚያረጋግጥ ታምራቶችን የሚያረጋግጥ የርሱን መገኘት የሚገልጡ ነገሮች ስላየሽ አመነሽ መተሻል ግን አልነበርሽም ዛሬም እላለሁ ጆቻችሁን አንሱ ኢየሱስን አሁን በስጋ የሚያውቀው ማንም የለም በመንፈስ ቅዱስ ግን ተረዳ ነው በታምራቱ አየ ነው ዛሬ እዚ ጉባኤ ውስጥ አንድ ሰው ኢየሱስ ሲፈታ ያየዋል አንድ ሰው አሜን እንብለኝ ምን አለበት ዛሬ እዚ ጉባኤ ውስጥ ኢየሱስ ክርስቶስ ለአንድ ሰው መፈታት ምክንያት ሲሆን ያየዋል
ስለዚህ who is going to introduce our Jesus? ማን ነው የኛን ኢየሱስ የሚያስተዋውቀው ካላችሁ የእግዚአብሔር መንፈስ አሁን እዚህ ያለሱ ማን ሊያስተዋውቅሽ ኢየሱስን እንጂ የታየ ነው እኛ ከ2000 አመት በፊት ማን ነበር እዚህ ውስጥ ማን ነበር ማን ነገርሽ አየ አይደለም እስቲ አንድ ጥያቄ ልጠይቅ ሁላችሁ ሰው በኢየሱስ ክርስቶስ ካመነ የዘላለም ምን ያገኛል እ ወይም ይድናል አይደለም እንዴት አወቃችሁ መዳናችሁ በምንድን ነው የሚታወቀው ጌታ ይባረክ አሁን ስለመንፈስ ቅዱስ ስለምናገር በቀጥታ መልሱን አገኛችሁ እናታችሁን ነው መጽሐፍ ቅዱስ ሲናገር ሲል መዳናችንን መንፈሱ በመንፈሳችን ይመስክርልናል ይላል እኔ ትድናለህ ስላልኩ አይደለም ትድነው ያ ትድናለህ ያለ መንፈስ ቅዱስ ነው በማንም ፊት መዳንን ያረጋግጠው አሜን በለ እንትና አትድኝም ቢልሽም አይሆንም ትድናለህ ቢልህም ምናልባት ላይሆን ይችላል መዳናችንን ወይም የዘላለም ህይወት ማግኘታችንን ቅዱስ መንፈሱ በመንፈሳችን ምን አለን መስከረልን ነው የሚለው እሱ ነግሮኝ ነው መዳንን እንኳን ያወቁት እንጂ አሁን ስትሞት የቱ ጋ ነው እስቲ የቱ ጋ ነው የገነት በር በዚህ ነው ኦኬ በዚህ ነው የገነት በር ቤት ነው ወዴት ነው የምትሄደው አየ ሰው እንኳን ነፍሱ ከስጋው ስትለይ የሚመረው ያስፈልጋል እርሱም የእግዚአብሔር መንፈስ ነው ይዞ ያስገባሃል አሜን ያለ መንፈስ ቅዱስ ክርስትና ውሸት ነው ይስማል ወይ አንድ ሰው ብድግ ይበልና መንፈስ ቅዱስ ይበል ባካችሁ ቃሉን የሚነግርህ እሱ ኢየሱስን የሚያሳይህ እሱ እግዚአብሔር አብርሃም አብን የሚተርክልህ እሱ ታምራት የሚገልጠው እሱ አሁን የሚሰራው እሱ ነው ሙሽራይቱን ከሙሽራው ጋር የሚያገናኘው እርሱ ነው ሙሽራው ሙሽራይቱን ሊወስድ ይመጣል እስከሚመጣ ድረስ ግን አሁን እየሰራ ያለው ማን ነው እጆቻችሁን አንሱ ማን ነው ተናገሩ ማን ነው ክብር ለጌታ ይሁን ኢየሱስ ክርስቶስ እንኳን የሚበልጠው ምን እንደሆነ ሊነግረን ፈልገና እኔ ቢሄድ ይሻላቸዋል ከኔ በኋላ የሚመጣው እርሱ ከኔ ያለውን ወስዶ ይነግራቸዋል እንደውም እርሱ በመጣ ጊዜ እኔን ያከብረኛል ግዴላችሁም ልሂድ አለማ ኢየሱስ ሄደ መንፈስ ቅዱስ መጣ አሁን ያለው ማን ነው ስለ ኢየሱስ የሚያወራ ማን ነው እግዚአብሔርን የሚያሳይሽ ማን ነው ታምራት የሚያረጋው ማን ነው በኢየሱስም ስትል ኢየሱስን የሚያከብረው ማን ነው አሁን አየ በናዝሬቱ ጌታ በኢየሱስም አንተ አጋንንት ከላይ ወላይ ውጣ ስል አጋንንቱ ሰምቶ የሚጮኸው የኢየሱስም ስለተጠራ ብቻ አይደለም የኢየሱስን ስም የሚያከብረው መንፈስ አብሮ ስለሚወጣ ብዙ ሰው ኢየሱስ ብለዋል ምንም አልሆነም ይስማል ምንም አልሆነም መጽሐፍ ቅዱስ እንኳን ይነግረናል ስላስቀየዋ ልጆች በኢየሱስ ስም እናምላሃለን ብለው አጋንንቱ ላይ የኢየሱስን ስም ጠሩ እርሱ ግን እናንተ እንደማናችሁ ብሎ በላያቸው ላይ ተነሳባቸው ቦጫጨቃቸው ሰባት ነበሩ ብትንትናቸውን አወጣለ ምን ስላሉ በኢየሱስ ስም ስላሉ ምን ማን አንተ ነው የሚለው ማከለለ መንፈስ ቅዱስ ካለ ግን ውጣ ስትለው ከመጮህ ውጪ ምርጫ አሁን ሪ ብሎ የሚጮሆ በኢየሱስ ስም ስትሉ የሚወጣ ፋየር አለ እንደ ዱናሚስ የሚፈነዳ እሳት አለ ያ እሳት አንድ ጊዜ ጀርባውን እንደዚህ እንደሚልጥ አንድ ጊዜ እላዩ ላይ ሲያርፍ ሪ ብሎ ሲጮታ ያላችሁ እንጂ የቆነጠጠው ሰው የለም አጠገቡ ዛሬም የሚሆነው እንደዚህ ነው የሆነ የሚጮህ ጋኔን አለ ሲጮህ ግን እኔ በኢየሱስ ስም ስል ነው የጮኸው የኢየሱስን ስም ያከብረዋል ማለት ምን ማለት ነው ስሙ በተጠራበት ሁሉ ተአምራት ያደረገ ያሳያል ማ 2014 የምን አመት ነው አይሰማም የምን አመት ነው በ2014 እዚህ ውስጥ ያላችሁ ብዙ መካኖች እጆቻችሁን አሳዩኝ አይ ፕሮፌሳይ በናዝሬቱ ጌታ በኢየሱስ ስም ትወልዳላችሁ አሜን ጭንገፋ ከላያችሁ ላይ ይሰበራል አሜን
ታምራት ተቀበላላችሁ? ለምን ብትሉ የመንፈስ ቅዱስ አመት ነው። አሜን አላ ለማንድ ሰው ግን እስኪ ጮክ ብሎ የመንፈስ ቅዱስ አመት ነው ይበል። ስለዚህ ነው የሚሰራው መንፈስ ቅዱስ ነው እንጂ ሶፍት አይደለም። ይሰማችኋል? የሚሰራው መንፈስ ቅዱስ ነው እንጂ ጨው አይደለም። የሚሰራው መንፈስ ቅዱስ ነው እንጂ ዘይቱ አይደለም። ዘይቱ ላይ ግን ብዬ እጸልይበታለሁ፣ ከዛስ አጀምሮ ዘይቱ ይሰራል። አንዳንዶች ሳይረዱ አንዴ በሶፍት አንዴ በጨው አንዴ በጨርቅ በአዲስ ኪዳን ህዝቡን ተጫወቱበት ይላል። አልተጫወትንበትም። አሁን ይሄ ይሰራል። አሜን። ለአንድ ሰው ሰጣለሁ። አሜን። በኋላ ነው ግን ዝጋ ይቀመጥ። ሃሌሉያ። ሶፍቱ ነው እንደሚሰራው። እግዚአብሔር አምላክ ይባረክ። ኢየሱስ በተዘጋ በሩስ ገብቶ አለባቸው ይላል። የሚለውን ነገር የሰማሁት ያየሁት ከሰው አይደለም ከኢየሱስ ነው። መንፈስ ቅዱስን ብሪዝ ያረጋዋል። ከዛስ ምን ይላል? መንፈስ ቅዱስ ገባባቸው በመንፈስ ቅዱስም ተሞሉ ይላል። ዛሬ አንድ ሰው ላይ ሰማል። አሜን ነው ወይ? እዚ ላይ ነው ቀደም ያልኩት። ስለዚህ መንፈስ ቅዱስን ካፕቸር አርጓል እንጂ ይሄ ማለት ሶፍት ይሰራል ማለት አይደለም። ምን እንደው ሞኛ አረጉን እኮ አንድ ሃይማኖተኞች አይሞኛ አረጉ። በሶፍት ይለው ለመናገር የፈለጉት ይገባናል። ህዝቡን እንዲያረጉት ብለው ሐሳብ የሰዎችን ለመያዝ ስሙ በደንብ። ይሄ ሶፍት ይሰራል አላልኩም እኔ። አይ ብያለሁ፣ ይሄ ሶፍት አሁን ይሰራል። ልዩነቱ ከገባችሁ ነው አስተምራለሁ። ለአንድ ሰው ሰጣለሁ። እዚህ ጋር ይቀመጥ። ክብር ለጌታ ይሁን። እንጨት ይሰራል። አሁን እንግዲህ የእግዚአብሔር ሰው እንጨት ይሰራል አለ። በቃ እንጨት ደግሞ ጭራሽ የሶፍቱ ሲገርመን፣ የጨርቁ ሲገርመን፣ የጨው ሲገርመን፣ የውሃው ሲገርመን፣ የዘይቱ ሲገርመን እንጨት አለ ብላችሁ በሉ አሉ። እኔ ልድገምላችሁ፣ እንጨት ይሰራል። ብቻ የሚፈለገው ምንድን ነው? የእግዚአብሔርን መንፈስ መያዙ ብቻ ነው የሚፈለገው። በእንጨት ጸልዬ እንጨት ይሰራል። አሜናችሁ። አነሰ? አሜን። እዚህ ውስጥ ሃይማኖተኛ አለ? አነሰ? አሜን። ኦኬ፣ አሁን ትልቅ ነው። አሜን በሉ። ኦኬ፣ እኔ አይደለሁም እኮ ከኔ በፊት የነበሩ በመንፈስ ቅዱስ ኤክስፐርት የሆኑ እግዚአብሔርን ለብዙዎች ያሳዩ ብዙ ሚሊዮኖች የተከተሏቸው መንፈሳዊ አባቶች እንዲህ አድርገው ነበር። ኦኬ፣ ዘጸአት ምዕራፍ 15 ላይ ሁሉም ሰው እንዲያወጣ ፈልጋለሁ። ዘጸአት ምዕራፍ 15 አቤት ኢየሱስ ማኩቭሪ ማንዲያማ። አሁን ነጻነት እንድትሰጡኝ ነው እኔ ይሄን ቃል የምናገረው። እንጨት ልሰጥ ይችላል ለአንድ ሰው? ምን ነው ምን ሆኖ ነው እንዳትሉ። አሜን። ውሃ ልሰጥ ይችላል? ጨው ልሰጥ ይችላል? ዘይት ልሰጥ? መንፈስ ቅዱስ እንደመራኝ መጽሐፍ ቅዱስ ዘጸአት ምዕራፍ 15 ከ23 ጀምሮ ያለውን ቃል ሳነብ እንደዚህ የሚል ቃል አገኘው። ከ23 ጀምሮ ከ23 ጀምሮ እስከ 26 ነው ማለት። ወደ ማራም በመጡ ጊዜ፣ ይሄ በሙሴ ዘመን የነበረ ነው። በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም ይላል። ሰው ተጠምቶ መጠጣት አልቻለም። ይሄ እግዚአብሔር ቃል ነው የሚለው። ውሃ ጠምቷችሁ የምትጠጡት ነገር መራራ ሲሆን ላለመጠጣት ወደምትችሉበት ነገር ስትጠቁ አስቡት። ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ህዝቡም ምን እንጠጣለን ብለው በሙሴ ላይ ምን አሉ? አንጎራጎሩ። አሁን ምን ልንጠጣ ነው? ምድረ በዳ ላይ ነው ያሉት፣ ወጥተዋል ከግብጽ። አፈር ነው፣ አሸዋ ነው። አሁን ምን እንጠጣለን? ምን ሊያጠጣን ነው? ሙሴ ምን አረገ? ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው ይላል። እንጨት ምን ይላል? እንጨት ይሰራል ስትሉ የሚስቅባችሁ ካለ ምንም ችግር የለም፣ ባይብል ላይ ማውጣት ነው። አሜን ነው።
እዚህ ውስጥ ሃይማኖተኛ አለ እንዴ? እዚህ ጋር ይሻለኛል እስቲ። አሜን ነው? ኦኬ፣ በቃ ወደዚህ ይሻለኛል። አሜን ነው? ኦኬ፣ እሺ፣ መለሳለሁ። ክብር ለጌታ ይሁን። በእንጨትም ይሰራል። አሜን። እንጨትን ምን አለው? አሳየው። በውሃውም ላይ ጣለው። ውሃውም ምን አለ? ጣፈጠ። በቃ ዛሬ አንድ የመረረው ሰው አለ እዚህ ውስጥ? አሜን አላላችሁም? አንዳንዶቻችሁ ማን ነው መራራ ነገር ያለው እዚህ ውስጥ? በሕያው እግዚአብሔር ስም ዛሬ አንድ ጣፋጭ ነገር የሚያደርግ የእግዚአብሔር ጉብኝት በኢየሱስ ስም በመንፈስ ቅዱስ ኃይል ሕይወታችሁ ላይ ይገለጣል። አሜን ቢለኝ ምን አለበት አንድ ሰው? መራራ ነገር ያላችሁ ሰዎች በኢየሱስ ስም ወደ ጣፋጭነት ይቀየራል። ጣፋጭ ይሆናል። ምን አለገ? As simple as such like that. ምንድነው አሁን ይሄ? ሊበሉን ነው ቢደርሱት ሃይማኖተኞች? አሁን ከህዝቡ በእንጨት አረ አረ ህዝቡ አይኑን ከእግዚአብሔር ላይ አንስቶ እንጨት ላይ አላልንም እኛ። እጸልይና ምንም ነገር ላይ ያንቺ ሻርፕ ላይ ጸልዬ ያንቺን ሻርፕ ላንቺ ይሰጣሉ። ቁም እስቲ። አዎ አንተ ቀዩ ምንድን ነው ያለ? እጅ ላይ ምን አለ? አንተ ቀዩ ከኋላ ያለው ምን አለ? ሶፍት አለ? የሚቀመጥ ነገር የለም? ሞባይል አለ? ቀበቶ ነው አውልቅ። በቃ እኔ ላንተ ቀበቶ ላይ ነው መሰለኝ። ምን አገር? አሜን። ከየት ሀገር ነው የመጣው ወንድሜ? ከዚሁ ነው የመጣሁት። ከዚሁ ሀገር? አዎ። ይኸውልህ በዘመን መካከል አንተን እንደዚህ ገፍትሮ የሚነቀንቅህ እንዳይኖር በዘላለም አምላክ በእግዚአብሔር አሜን ፈዛሪ አንተን ተክላለሁ። አሜን አሜን በለኝ። አሜን። ይኸውልህ ጠላቶች አያገኙህም። አሜን። ክፉዎች አያገኙህም። አሜን። አንተን ማንም አይገፋም። አሜን። ነገር ግን ካንተ ጋር የሚጋጩ ልክ ከድንጋይ እንደተጋጩ ይደቃሉ። አሜን። ምክንያቱም ዛሬ እዚህ ቀበቶ ላይ ጸልያለሁ፣ እግዚአብሔር ወገብህን ያጠነክራል። አሜን። ክራባጂ ባሶፖፖጂ ላዱዋ። አሜን። አንድ ሰው አሜን አላለም? አሜን። አንድ ሰው አሜን አላለም? አሜን። አንድ ሰው አሜን አላለም? አሜን። አይ እንደዚህ ይለኛል የእግዚአብሔር መንፈስ፣ የኔን መንፈስ የሚጠማ ልጄ ነው አለኝ። አሜን አሜን። ብቻ ይለኛል እሳት ብቻ። አሜን። ዛሬ ተቀበለን የምትሄደው አንተ። አሜን አሜን አላልክም? አሜን አሜን አሜን። ጃቡና ኪራ ቦ ማቶክራቲያ ባያ ባላ ባላ አንተ ጸልያለሁ። ዛሬ ሁለንተና ተሰርቶ ነው የምትሄደው። አሜን። አምኜ ነው የመጣሁት። ሃሌሉያ። አዎ አምነን የመጣው። አዎ በቃ እግዚአብሔር አንደኛ አንተን ነው የሚያገኘው ዛሬ። አሜን። ቻና ኩራ ቢዳሳ ፑራ ዲያ። አሜን አሜን። አምጥቱ እሱን ቀበቶ ለኔ አምጣው። የማን ቀበቶ ነው ይሄ? የማን ነው የኔ ቀበቶ? አሁን ይሄ እግዚአብሔር መንፈስ አለበት። አሜን አሜን አላልክም? አሜን። ዲቫ ሙስታ ሪቫ ሺካፓራ ባሲማንዶ ብሮቦቦ ዲያ። አሜን አላለም አንድ ሰው? That's the power of God. ተመልከቱ የእግዚአብሔር መንፈስ ላይ ላይ ነው ያለው። አሁን ይሄ አሁን ተካፍሏል። አሁን እግዚአብሔር ንሳት ተካፍሏል። ቀበቶ ላይ አድርስ ነው የመጣው። ምን ምንድነው? ምን እኔ ምን ጸለይኩ ሰጠው። የእግዚአብሔር ሰዓት እዚህ ላይ አለ። አሜን። እዚህ ጋር አምጣና አስቀምጠው። ኦ ሆኖላል። 2014 አይ ፕሮፌሳይ ትንቢት እናገራለሁ። በሁሉ የምትበረታበት አመት ነው ይሄ ማለት። አሜን። ረማኑ ብዙ ፋይናንስ ሲለቀቃ ያለው ብዙ ክብር ሲመጣ ያለው እግዚአብሔር ጣት ሲሆን ያለው ብዙ ነገር ሲለቀቃ ያለው አይኖቹን የሚከፍት እግዚአብሔር መንፈስ ሲመጣ ያለው ይሄ መንፈስ አሁን አገኘው። አሜን። As simple as such like this. የሚያምን አሜን ይበል። አሜን። የስ አራንድ ሰው አሜን ይበል። አሜን አሜን ይበል እስቲ ባካችሁ። አሜን። ወራያ ካስቲቫ ኮራባዲያማስ አንተ
ልክ በእጅ ስትቀበለው የሚፈርስ ግንብ አለ ዛሬ አሜን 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 ረጅም አመት ነው ያማጥከው አንተ ባለቤት አለች አለች ባለቤት አዎ የምታለች ምስክር ናት እሷ አሜን የእግዚአብሔር ቅባት ነው ደስ የሚል አይደል አሜን ያዘው ጂሰስ ዲቫኩራ ማማን ዲብራ ያዘው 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 ኦያ ማሽና ቦራ ሲያክላ ያዘው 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 ሃሌሉያ ቅባት ነው ይሄ ቅባት ነው ይሄ አይኖቹን ከፈትኳው መንፈሳዊ ጆሮቹን ከፈትኳው የእግዚአብሔርን ኃይል ገለጥኳው አንድ ሰው ጮሆ አሜን ይበል በቃ ይሄ ሰው ተነክቷል አሁን አንድ ሰው አሜን አላለኝማ ይሄ ሰው ከባድ መንፈስ ወድቆበታል ሃሌሉያ መካንነት ከቤታቸው ሲሰበራየው ምክነት ከቤታቸው ሲሰበራየው የሆነ እጥረት ከቤታቸው ሲባረር አይቻሉ ኢየሱስ ይባረክ አሜን ይው መራራ ነገር ከነኚህ ቤተሰብ ላይ ወጥቷል አሁን አሜን እቺ ወር ስታልቅ ቤታቸው አቤት አቤት የሚገባው ነገር ብዛቱ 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 እግዚአብሔር አምላክ ስሙ ይባረክ ጌታን ተማምሏል ስለዚህ አገኘው አሜን እስቲ አንድ ሰው አሜን ይበል አሜን እሳት ነው እጆች ራሱ አሜን ሂድ ሚስትን እቀፋት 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 አጋባባት ይሄንን እሳት ቼካራባዲ ያማሳ እቀፋት ተመልከቱ ሉክ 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 ጄራማስ ግሎሪ ክብር የስ እሳትና እሳት ተገናኙ አሁን አሜን አላለም ያው አንድ ሰው ያው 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 አሜን እግዚአብሔር አምላክ በምንም የሚሰራው ግን መንፈስ ቅዱስ ነው እንጨት ቀበቶ ሳር ምናምን አትበለኝ ባክ አትበል ከዚህ የበለጠ ነገር ሌላም ሊሰራ ይችላል ስለ ዘይቱ ሲገርማችሁ ምንም ነገር ይሰራል የሚሰራው ግን የሚደረግበት ነገር ሳይሆን የሚያደርገው ነገር ነው አሜን አላላችሁም እዚህ ውስጥ አንድ ሰው ዛሬ በጌታ በኢየሱስ ክርስቶስም መራራውን ነገር የሚያጣፍጥ የእግዚአብሔር መለኮታዊ ኃይል የሚገለጥበት የእግዚአብሔር ልጅ ኢየሱስ ክርስቶስ የሚሰራበት አንድ ክብር ሲያገኘው አይቻለሁ አሜን ዋው ሃሌሉያ አለ የስ ማቺካሩቫ ረከፔፔፔያ አቤት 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 እሳት ነው ይሄ እሳት ነው እሳት ነው እሳት ነው እሳት ነው ዋይ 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 ብዙ መራራ ነገሮች ብዙ ጊዜ ምን ብለዋል አሜን ተውት መንፈስ ነው አጋንንት ነው ሲወጋ እንደዚህ ነው ጌታ ይባረክ እናንተ ጆቻችሁን ዘርጎ ዛሬ ከላያችሁ ላይ መራራ ነገር መራራ ነገር መራራ ነገር መራራ ነገር ጌታ ሆይ አንድ ሰው አሜን አላለም መራራ ነገር ያላችሁ ሰዎች አላችሁ እዚህ ውስጥ በጤንነት በቤተሰብ በስራ በትዳር በንግድ የሆነ ህይወታችሁ ክፍል ላይ አይ ፕሮፌሳይ ሞትና ጭንገፋ ከዚች ቀን ጀምሮ ከህይወታችሁ ላይ ይከለከላል አሜን ትላላችሁ ኦል ቪዚተርስ ጎብኚዎች ጎብኚዎች በገስታውስ ለመገልገል የመጣችሁ ጎብኚዎች ጆቻችሁን አንሶ ሞትና ጭንገፋ ከዚህ ቀን በኋላ አይሆንም አለ አንድ ሰው አሜን አላለም አሜን
visitors ጎብኚዎች እጃችሁን አንሱ የእግዚአብሔር መንፈስ እየተናገረ ነው God is going to visit you now የእግዚአብሔር መንፈስ እየጎበኛችሁ ነው አሁን ታሪካችሁ ተቀየረ አሜን ውሰዱ በኢየሱስ ስም ውሰዱ በኢየሱስ ስም ውሰዱ በኢየሱስ ስም ውሰዱ በኢየሱስ ስም እያንዳንዳችሁ ምስክርነት ይዛችሁ ትመጣላችሁ እያንዳንዳችሁ ምስክርነት ይዛችሁ ትመጣላችሁ አንድ ሰው አይደል ሁለት ሰው እያንዳንዳችሁ ታያለሽ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ